ህዝባችን አለቀ በደረሰበት ሁሉ እንደ ዶሮ እንደ አውሬ የታደነ ይገደላል ይጨፈጨፋል ስለዚህ ምን ሆነን ነው መንጠብቀው ብሎ ተነሳ መንግስትም እንደምትሰሙት ይሄንን ኃይል አጠፋለሁ ብሎ በዛው ባቋያው ተነሳ ከላፊያው ምኑን ያለውን ኃይል ሁሉ ይዞ እሱም ተነሳ ግን ልብ በሉ መንግስት ብቻውን አይደለም መንግስት የያዘው የውጭዎቹ መንግስታትም ጭምር እና አሜሪካ እና እንግሊዝ እና አውሮፓ አረቦች እነዚህ ሁሉ ከመንግስት ጎን ናቸው አይደለንም ቢሉ እንኳን ይሄ ሐሰት ነው ምክንያቱም ምግባራቸው ነው የሚገልጸው ያንን በሰውር ይረዱታል ያማክሩታል በርታ ይሉታል ወደ ጥፋቱ እንዲገፋ ያደርጋሉ ይሄ በመንግስት በኩል ያለው ግልጽና ግልጽ ነው ሁላችንም በኋላ ላይ እናየዋለን ይሄ ግን እግዚአብሔር ያስነሳው ኃይል ፋን ነው የሚባለው ለዚህ ለተጎዳ ህዝብ ነጻ እንዲያወጣ ማለት ነው ይሄ ኃይል እግዚአብሔር ነው ያስነሳው ያ ሁሉ ማዕበል ሲወርድ እኮ አልነበረም ያ ሁሉ መከራ በአማራው ላይ ሲፈስ እኮ ጸጥ ነው ያለው ምንም ያለው ነገር አልነበረም የለም ተብሎ እስከሚታመን ድረስ ማራ የሚባል የለም ተዋህዶ ኦርቶዶክስ እምነትም ጠፍታለች በቃ አብቅቷል እስከሚባል ድረስ ይህ ህዝብ እንደ ዶሮ እየታነቀ በየቦታው ታርዷል እርጉዝ ሴት አልተመረጠ ሽማግሌ አልተመረጠ እናቶች አልተመረጡ ሕፃናት አልተራራላቸው ሁሉንም እየተጨፈለቀ በየቦታው ወጣ ከቄ ከሀገራችን ጥፋ ከዚህ እየተባለ ንብረቱ እየተዘረፈ ከብቱ እየተዘረፈ ልጆቹ እየታረዱ እሱም ራሱም ከነቤቱ እየተቃጠለ ምን ይያለ ያ ሁሉ መከራ ሲዘም ዝም ነበር ያለው እንዲህ ልብ በሉ ወገኖቼ እግዚአብሔር ግን በቃ ሲል በቃ ሲል በቃ ነው እግዚአብሔር በቃ ሲል በቃ ነው ይህ ህዝብ መጥፋት የለበትም ይህ ህዝብ የሁሉ መከራ የወረደበት እኔን በመምረጡ አይደለም እኔ ወደድኳትን እምነት በመውደዱ አይደለም እኔ ወደድኳትን አገር ያባቶቹን አገር እውነተኛይቱን ኢትዮጵያ በመውደዱ አይደል እኔ ቃል ኪዳን የሰጠውባትን ሰንደቅ አረንጓዴ ቢጫ ቀዩን በመውደዱ አይደለም ለዚህ ነው እንዲጠፋ የተወሰነበት አይደለም አዎ ሁሉም ዓለም በሙሉ ተሰልፎ ሊያጠፋ የተነሳው በዚህ ነው አይደል አዎ በቃ አለ እግዚአብሔር እኔ ደግሞ ከዚህ ከተገፋው እኔን ከሚወደኝ የኔ ገንዘብ ካልኩት የኔ ልጅ ካልኳቸው ጋር እቆማለሁ ስለዚህ ዓለም ቢሊየን ሆነ ትሪሊየን ይሁን የኔን እውነት አሸንፎ መውጣት ስለማይችል እነሆ ፍርዴ ብሎ እኛ ባሮቹን ልኮ ለ18 ዓመት ስሰሙ ኖራችኋል አሁን እንግዲህ እግዚአብሔር እርምጃውን ጀምሯል ከሰማይ ዱብ ያለ አይደለም በእግዚአብሔር ፈቃድ ግን ከዚሁ ከመሃላችን የተነሳ የተጎዱ ህዝቦችን ነጻ ሊያወጣ እግዚአብሔር ኃይል የሰጠው ከገበሬው የተውጣጣ ዘመናዊ የስልጣና ትምህርት ቤት ያልገባ በእምነቱ ብቻ በኢትዮጵያዊነቱ ተማምኖ ፈጣሪውን ተማምኖ ልብ በሉ ሰንደቋን ለብሶ እምነቱን በልቡ ተክሎ ኢትዮጵያዊነቱን አጽንቶ የተጎዳ ወገኑን ይህንን ያማራውን ህብረተሰብ ኢትዮጵያዊ ነኝ ብሎ የሚያምነውን ሁሉንም የኢትዮጵያ ዜጋ ሁሉ ነጻ ሊያወጣ ተነሳ እንግዲህ ይሄ ኃይልኛ ማናስነሳው ብትሉ እግዚአብሔር ቀጭ አስተካካይ ወደ እውነት አንጪ አድርጎ በትር አድርጎ አስነሳው ወገኖቼ ይሄ ነው እንግዲህ ሶስቱንም ጠቅለል አርጋ ስናያቸው የመጀመሪያው በመንግስት የሚገፋ የመንግስት ኃይል ሲሆን መከላከያው
ደህንነቱ ፖሊሱ ልዩ ኃይሉ ፌደራሉ ካድሬው እነዚህ ሁሉ ባንድ ጥቅሉ ሰዷቸውና መንግስት ናቸው የሚተማመኑት ያው በግልጽ ነው በዲያብሎስ ነው የሚተማመኑት በጉልበታቸው ነው የሚታመኑት በኃይላቸው ነው የሚታመኑት እግዚአብሔርን አያውቁም እግዚአብሔርን ፈቃድ አይሰሙም አሜሪካም አውሮፓም አረቡም እንደገፋቸው በቃ እንደሂዱ እንዳላቸው የነሱን አጀንዳ ተሸክመው ነው ዘመቻ ላይ ያሉት ይሄ ባንድ ወገን በሁለተኛ ወገን ግራ የተጋባው ህዝብ በተለያየ ጎራ ውስጥ ተሰብስቦ ግራ የገባው ህዝብ ማሹ መንፈቀና ያዋጣኛል ብሎ እዛ ውስጥ ገብቷል ግማሹ ካቶሊክ ነው ግማሹ እስላም ነው ግማሹ አቄ ፈታ ነው ምን ብቻ ወገኖቼ በተለያየ ጎራ ውስጥ ተሰልፏል አሁን ግን ያ የተሰለፈበት ቦታ አላዋጣውም አያድነውም አደጋም እየመጣበት ነው ሊጠፋ ነው ሊጎዳ ነው ሊጠረግ ነው መቅሰፍቱ ሊበላው ነው እንግዲህ ምርጫውን ማሳመር የራሱ ፋንታ ነው በሶስተኛው እንዳልኳችሁ እግዚአብሔር ያስነሳውና ከእግዚአብሔር ጋር የቆመው ኃይሉና ብርታቱ አድርጎ የተነሳው የፋኖ ኃይል ነው እነዚህ ሶስቱ ናቸው ከዚህ ውጪ ግን ዋናነት ልታስተውሉት የሚገባ ትልቅ የጥፋት ኃይል ደግሞ በአሁኑ ጊዜ አለ እሱም ቤተ ክህነት ነው ከመንግስት ጋር ተጣምሮ በስውር ትልቁን ስራ የሚሰራ ቤተ ክህነት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ሽባ አድርጎ ለጥፋት አሳልፎ የሰጠ ከውስጡ ያሉትን ቅኖችና መልካሞች ሁሉ አጥፍቶ ሙሉ በሙሉ የዲያብሎስ ሰራተኛ የሆኑትን በውስጡ የተከለ ዛሬ ጳጳስም ቆሞስም ካህንም የደብር አስተዳዳሪም ዲያቆንም መምህርም አስተማሪም ሊቅም ጠበብትም ሁሉም በዚህ ውስጥ የተሰባሰቡት በሙሉ የመንግስትን አጀንዳ በከፍተኛ ደረጃ በማስፈጸም ላይ ያሉ ናቸው መንግስት በግልጽ የምታዩት መንግስት ነው ስውሩ መንግስት ደግሞ ማለት ደግሞ ቤተ ክህነት ነው ቤተ ክህነት ገንዘቡንም አብቱንም ስለላውንም መረጃ ማቀበሉንም ሁሉንም ለመንግስት በሚገባ የሚያበረክት ኃይል ነው ዛሬ ብዙዎቹን እስቲዋቸው በፋኖ በሚንቀሳቀስባቸው አካባቢዎች ስራ ብዙ አስተዳደሮች ፈርሰዋል በፋኖ ኃይል ተበትነዋል ብዙ ቦታ ላይ መዋቅሩ ፈራርሷል የቤተ ክህነት መዋቅሩ ግን እንዳለ ስላለ በዛ ውስጥ ደግሞ የመንግስት ስለላ መረብ ስላለ ስውሩ መንግስት ስራውን አላቋረጠም ወገኖች ያችን የመሰለች ቤተ ክርስቲያን እግዚአብሔር ወደዳትን ቤተ ክርስቲያን ዛሬ ሙሉ በሙሉ የጠላት መጠቀሚያ ለነጻነት የተሰለፉትን እንቢ ለሀገሬ ብለው የተመጡትን ሰዎች እየሰለሉ እየተከታተሉ ለጠላት አሳልፈው የሚሰጡ ኃይሎች የተሰባሰቡባት ሆናለች ትልቅ ዋጋ የሚሰጠው መንግስትም ለዚህ የደህንነት ክንፉ ነው ለዚህ ኃይል ነው ይሄ ብቻ አይደለም የውጩ ኃይላትም ካቶሊኮችም መናፍቆችም ሌሎችም ሁሉ በሃይማኖት ህብረት ስም ብዙ ድጋፍ ያደርጉላቸዋል ብዙ ነገር ይመክሯቸዋል ስልጣና ይሰጣቸዋል ከዚሁ ከቤተ ክህነቱ ስር በዛው ስር ተከልሎ ደግሞ ያለው ማህበረ ርኩሳን ብለን እኛ የምንጠራው ድሮ መልካም የነበረው ዛሬም እሱም ልክ እንደ ቤተ ክህነቱ የመንግስት ሌላኛው የስለላ መረብ ሆኖ ወጣቱን ቀይዶ ይዞ ለጥፋት ትልቁን ሴራ የሚሰራ ኃይል ቢኖር እሱ ነው። ብዙዎች አሁንም ውጡ ብለን መክረናቸው አልሰማ ብለው እዛው ተኮልኩለው በጥፋቱ እየገሰገሱ ይገኛሉ። እንግዲህ ወገኖቼ ለመግቢያ ያህል እነዚህን ኃይሎች አስተዋውቀናቸዋል። በሚገባም እምታዩት ነውና ሲከናወን እያያችሁ ነው። ከዚህ እንግዲህ በኋላ ከዚህ በተጨማሪ የምናየው ዝርዝሩን ዛሬ ያለው መንግስት ምን እንደሆነ እንዴትስ የጥፋት ስራውን እንደሚያከናውን በይፋ የምናየው ቢሆንም